በሆቴል ውስጥ ከተጠቀሙ በኋላ የተገለገሉበትን ሂሳብ ለመክፈል ሐሰተኛ ገንዘብ የተጠቀሙ 3 ግለሰቦች ተይዘው ምርመራ እየተጣራባቸው እንደሆነ ተገለጸ። ሳጅን ፈለጉ ሻሻግሬ የወንጀል ድርጊቱ የተፈጸመው በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ላምበረታ አካባቢ ከሚገኝ አንድ ሆቴል ውስጥ ነው። የየካ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ኃላፊ የሆኑት ምክትል ኢንስፔክተር ካሳውን ተሾመ እንደገለጹት ተጠርጣሪዎቹ 3 ሲሆኑ በአንድ ሆቴል ውስጥ የተገለገሉበትን ለአስተናጋጇ 1000 ብር ከሰጧት በኋላ ገንዘቡን ለሆቴሉ ኃላፊ በመታስረክብበት ጊዜ በመጠራጠራቸው ምክንያት በአካባቢው ለነበሩ የፖሊስ አባላት በማሳወቃቸው ተጨማሪ ሐሰተኛ ገንዘቦች በፍተሻ ከ3ቱ ግለሰቦች ኪስ ውስጥ ሊያዝመቻሉን ተናግረዋል። ካንደኛ ተጠርጣሪ ላይ ብዛቱ 5 ነው 1000 ብር ማለት ነው። ባለ 200 ከሁለተኛ ተጠርጣሪ ብዛቱ 46 ነው። ከሶስተኛ ተጠርጣሪ ብዛቱ 1 ነው። አጠቃላይ በድምሩ 52 ባለ 200 ብሮች ናቸው የተያዙት። ወደ 10400 ብር አካባቢ ሆነ። እነዚህ ብሮችን ነው ይዘን ምርመራ እያጣራን ያለው። ተጠርጣሪዎች 3ቱንም ይዘን ታስረው በፍርድ ቤት ቀጠሮ ላይ ናቸው አሉት። በተለያዩ ግብይቶች ጊዜ ሐሰተኛ ገንዘብን የሚገለገሉ ግለሰቦች ስላሉ ህብረተሰቡ ተገቢውን ጥንቃቄ ማድረግ እንዳለበትና በሐሰተኛ ገንዘብ የሚገለገሉ ሲኖሩም ለፖሊስ ጥቆማ መስጠት ያስፈልጋል በማለት ኃላፊው መልእክታቸውን አስተላልፈዋል። ህብረተሰቡ ከኛ ጎን ሆኖ ማስረጃ በመስጠት ጥቆማ በመስጠት ከኛ ጋር አብሮ መስራት መቻል አለበት። ይሄንን ከሰራን ውጤታማ የሆነ ስራ ልንሰራ የምንችልበት ሁኔታ ሊኖር ስለሚችል በአገር ኢኮኖሚ ላይ እነዚህ ሐሰተኛ ገንዘቦች ቢሰራጩ ከፍተኛ የሆነ ጉዳት የሚያደርሱ ስለሆነ ህብረተሰቡ በማናቸውም ሰዓት ጥቆማ ቢሰጠን በጋራ የምንሰራና ውጤታማ ስራ የምንሰራበት ሁኔታ ይኖራል።